አዳዲስ እንቁዎች፣ አስደናቂ ባለተሰጦች የሚደምቁበት ፋና ላምሮት። ሳቅሽ፣ ጨዋታ፣ ቀልድሽ ሁሌ ቢርበኛ በድንግዝግዝ የሚመራ ከምዕራፍ 9 መጠናቀቅ በኋላ በጥቂት ሳምንታት ውስጥ በሚጀምረው በአዲሱ ፋና ላምሮት ምዕራፍ 10 ላይ መሳተፍ ለምትፈልጉ የሙዚቃ ተፈጥሯዊ ተሰጦና አቅም ከባንድ ጋር የመስፈን ልምድና የሙዚቃ ፍላጎት ያላችሁ በሙሉ ከየካቲት 28 እስከ መጋቢት 3 ቀን 2014 ዓ.ም ድረስ በስራ ሰዓት አዲስ አበባ ጥቁር አንበሳ አካባቢ በሚገኘው ዋና መስሪያ ቤት በአካል ተገኝታችሁ መመዝገብ ትችላላችሁ። መንክሽ በህልሜ ሁሌ በጸባይሽ ትበልጫለሽ እስማ መውደዴ የኔ ብቻ ታውቆ። በአካል በመገኘት መመዝገብ የማትችሉ በ8333 ላይ በመደወልና መመሪያውን በመከተል ከአንድ ደቂቃ ያልበለጠ በማንጎራጎር መመዝገብ ትችላላችሁ። ፋና ቴሌቪዥን በህይወት ፍጥነት